ሰላም ጤና ይስጥልኝ ውድና የተከበራችሁ አሁንም በአዲስ ማስታወቂያ መጥቻለሁ ማለት ነው። ወደ ማስታወቂያ ስገባ አስቸኳይ ማስታወቂያ ይላል። ከጅዳ ቆንስላ ጽህፈት ቤት የሳውዲ የጸጥታ አስጠባቂ አካላት በሳውዲ የተለያዩ ከተሞች ላይ የመኖሪያ ፈቃድ ባላቸውም ይሁን በሌላቸው ነዋሪዎች ላይ የከፍተኛ የተፍትሽና የአፈሳ እርምጃ እየወሰዱ እንደሆነ ዜጎች ተገቢውን ጥንቃቄ እንድታደርጉ ማስታወሳችን ይታወሳል ይላል። በዚሁ መሰረት አንደኛ፣ አስቸኳይ ጉዳይ ካልገጠማችሁ በስተቀር አሁን በሳውዲ ያለውን የአፈሳና ተፍትሽ ሁኔታ እስከሚረጋጋ ድረስ ሁሉም ዜጎች ወደ ቆንስላ ጽህፈት ቤት አካባቢ ባትመጡ ሲል ጽህፈት ቤቱ ምክሩን ይለግሳል ይላል። ሁለተኛ፣ የሳውዲ ጸጥታ አስከባሪ አካላት በሚወስዱት እርምጃ በተለይ ህጋዊ መኖሪያ ፍቃድ ኖሯችሁ በህግ አስከባሪ አካላት ከመጠን ያለፈ ኃይል አጠቃቀም ምክንያት የሰብአዊ መብት ጥሰት ያጋጠማችሁ፣ የአካልና የንብረት ጉዳት የደረሰባችሁ ወይም ዘረፋ ያጋጠማችሁ ዜጎች ያላችሁን ተጨባጭ ማስረጃ በመያዝ ለቆንስላ ጽህፈት ቤት መጠቆም የምትችሉ መሆኑን እየገለጽን መረጃውን መሰረት በማድረግም የቆንስላ ጽህፈት ቤት ከሳውዲ ወገን ጋራ የሚነጋገርበት ይሆናል ይላል። ሶስተኛ፣ የመኖሪያ ፍቃዳችሁ ተቃጥሎ በራሳችሁ ወጪ ወደ ሀገር ለመግባት አሻራ ለመስጠት ስትጠባበቁ የነበራችሁ ዜጎች ከትላንትናው ዕለት አንስቶ የሳውዲ ወገን የአሻራ አገልግሎት መስጠቱን ያቋረጠ በመሆኑ ከአገሪቱ የመንግስት ኃላፊዎች ጋር የተነጋገረ አገልግሎቱ በቅርብ ዳግም እስከሚጀምር ድረስ እንድትታገሱ የቆንስላው ጽህፈት ቤት ያስገነዝባል ይላል። ወደ አራተኛው ስገባ የዜጎች በቆንስላ ጽህፈት ቤት አካባቢ ጨምሮ በየትኛውም አካባቢ ስትንቀሳቀሱ የሳውዲ የጤና ጥበቃ ሚኒስቴር ከኮሮና ቫይረስ ጋር ተያይዞ ባወጣው ደንብ መሰረት የራሳችሁንና የሌላውን ጤና ለመጠበቅ ብሎም ደንቡን ካለማክበር ከሚደርስባችሁ ቅጣት ለመዳን ሙሉ የአፍ አፍንጫ መሸፈኛ ማስክ ወይም ከማም ሸፍናችሁ እንድትንቀሳቀሱ እየገለጽን ኢትዮጵያውያን ተገቢውን ጥንቃቄ ማድረግ እንድትቀጥሉ የቆንስላ ጽህፈት ቤቱ የጥንቃቄ መልእክቱን በድጋሚ ለዜጎች ለማስገንዘብ ይወዳል። Thank you.
Thank you.